አቤት አባ በዚህ ሄድልኝ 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 አው ኢለፍ ኢለፍ አንገት ላይ ብረት አንገት ላይ እንትን አው እሷን ያዛት ናይ ውጭ ተለው ነይ አንድ ሰው ያጨብጭብ ለጌታ ክብር እስቲ አንድ ሰው ማቻ ካፓሳ ፑሳሳ ኢየሱስ ጌታ ነው አሜን ያውልሽ በላት አንቺ እግዚአብሔር ሴት አንቺ እግዚአብሔር ሴት አንድ ታገለግ ያለሽ አንድ ታገለግ ያለሽ ዘምር ያለሽ ዘምር ያለሽ ሶስት ሶስት እስከ ዛሬ ድረስ እስከ ዛሬ ድረስ አልቀሰሻል አልቀሰሻል አዝነሻል አዝነሻል ከዚህ በኋላ ሶስት ወንድና ሁለት ሴት ሁለት ሴት ሁለት ያለሽ ወንድ ጻድቅ ጀማ የታል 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 አበሳዬን አስወገደው አስወገደው እንዳመልከው በቀረው ዘመኔ ይፍታ ብሎ አንዴ ፈቶኛል ሃሌሉያ ልጅ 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 ኤልሳ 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 ቶሩ ኤልሳ ቶሩ ኤልሳ ቶሩ አሜን ልጅ ትወልጃለሽ አሜን ዘርግና የሚወድ ባለቤቴ የሚወድ ባለቤቴ ታምራት ታምራት ራስና ዘጋት የታ አበሳዬን አስወገደው አስወገደው እንዳመልከው በቀረው ዘመኔ ይፍታ ብሎ አደፈቶኛል ከእንግዲህማ ማን ይዘኝ የታ የአባቶች አምላክ አለ ከጎኔ የይስሐቅ አምላክ አለ ከጎኔ ገና ሄዳለሁ ከእርሱ ጋር ሆኜ ክንዱን ታምኜ የአባቶች አምላክ አለ ከጎኔ ገና ሄዳለሁ ከእርሱ ጋር ሆኜ ክንዱን ታምኜ የታል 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 ኢየሱስ ያድናል ኢየሱስ ያድናል ወደ እሷ ጋር እስቲ ኢየሱስ ያድናል ጌታ እንደዚህ አለኝ ጌታ እንደዚህ አለኝ መጀመሪያ አለኝ እኔ ነኝ እናቴ እኔ ነኝ እታያለሁ ጌታ እንደዚህ አለኝ መጀመሪያ ከማንም በላይ ካንቺ ለክሶ በላይ የእናትሽ ለክሶ ሰማሁት አለኝ አይናለም አው አይናለም አይናለም ልጅናት አሜን አይናለም ማናት እናቴ አይናለም እናትሽ ነው የአይናለም ለክሶ ሰምቼ ልጅ እሰጣለሁ አለኝ አሜን ከዛ ያለፈ እናንተ ቤት ከባድ መርገም አለ ወንድሞችሽ እህቶችሽ ላይ ስራቸው ነገራቸው ምንም አይከናወንም ትክክል ነው ኤርሚያስ ኤርሚያስ ወንድሜ ካሌብ ካሌብ አሸናፊ በኢየሱስ ስም ያገኝ የታል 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 እሱ ወድቅ ላነሳኝ ለሚደግፈኝ ስለ ደጉ ጌታ የምለዋለኝ ተመስገን ተመስገን ይበላ አንደበቴ በየዋ የታል የታል ልዘምረት ላመስግነት የታል የታል ለሰምርት ለማስከነ ለሰሰርና ወለታለበ መስከነ አስፈቃ አንደስም ባለበ እርምዬ እንዲበስቲ እግዚአብሔር ሆይ እግዚአብሔር ሆይ ዛሬ ዛሬ እጅ ባፋጻንከኝ እጅ ባፋጻንከኝ ንገርም ነው ንገርም ነው አንተ ቅዱሳኖች ሃሌሉያ እናንተ ቅዱሳኖች እናንተ ቅዱሳኖች እናንተ ቅዱሳኖች እናንተ ቅዱሳኖች እኔ ነኝ ማቀው እኔኮ የሶስት አመት እንባ ነውና የሶስት አመት እንባ ነውና ካሁን በኋላ ካሁን በኋላ እኔ የልጆች የልጆች እናት ነኝ እናት ነኝ ይሄን ብቻ አይደለም በቅርብ ጊዜ ውስጥ ልቤ በእግዚአብሔር ልቤ በእግዚአብሔር ጸና አፌ በጠላቶቼ አፌ በጠላቶቼ ተከፈተ ተከፈተ አንተ ታምራት አንተ ታምራት ከዚህ በኋላ ከዚህ በኋላ አየሩ ጽድት አየሩ ጽድት የታል እልልሰ አምጡ ምስጋና አምጡ የታል አምጡ እልልታ የታለ ጨምሮ ለጌታ ጨምር በተዋበ በተዋበ ዜማ የታል አበሳዬን አስወገደው አሰገደው እንዳመልከው በቀረው ዘመኔ ይፍታ ብሎ አደፈቶኛል ከእንግዲህማ ማን ይዘኝ የታ የአባቶች አምላክ አለ ከጎኔ የይስሐቅ አምላክ አለ ከጎኔ